سلام تینا استلین تامل کاش چرچن دم نالاتو یه بسی تایوتی یه تزگاجه به یوتیوب به یه سامن تو میکاربو مک انت سنجاو برنامه چن مک انت یه سی توش مان انت مبتنا که فیمینیزم گاری تیازو وقت تاینا ات دکاله گوده چن یه من نان سابت نام من وعیب بد برنامه دم نست اوسو بالا هود یه مک انت برنامهش لای که ول در وای که هیرانگا یه تلای یورس گوده چن یه نسان سن وعی گوی تنال کازاری جمهوریلوتن یا مکانات رئیس گودایوچ و امروز برنامه‌شلای یا من نگویدمو کنی که ما هدر کاری هنال مالشنو. یزاری مثلاً دوچن تروما هیلینگ ناسی تو چیملسی هن بازی گودایلای لاما وعید ولتن گروچن و دستیو گابزنال. گروچن این کان بسلام متاتشو راستشون دست او کو به جمهوری لنتی دلست. مسکنالو لینسی کاسون بالالو بازی توش ما رفیان علمات ما بر یه برنامه است با واری نه. ش کان دنام داشتی. اسمی دکتر بینام ورکوی پالال، تروماسیکیاتریست نیم، بعد سه اینفرستی یا آمرو کم نت مرتکفل، تبابری پروفسور سهون، که زاوچیدمو سرینتی مینتال هیلز سریفیس میپال درجه توست، مسراچ نه، کم مسراچ رو چون دونا، سراس که چونی سرالله. هم از اینکه نلوم کنده نمیداد. به مجمع مراجعین ودات یک امکانیه بفیت لیم ساست اوک تروما هیلینگ نه یه سیتو چلو برنامه چون نه تروما هیلینگ بلنسنل تروما آماری نه تنالو کالالو هول گزی بند چگار بتنون نه اندیت سنویی گل زاو دکتر استیان تن شاور را لیم زیله یه تروما کت تنیه هونه ترجم با آماری نه لمسه تچگرال و دو عالم ملل سوالن سن نیو بنگلیزی نیام بیهون تروما میلون اگر مجمع ریا تکمیلی میولوی نبرو آکالایی نبرو گذاشت وشنو که زاب حالا گن بگذیهیت و در مصدر از دنیا کفل زم مچار رشک خوابیلینو سایکولوژیکال لحنو چگروچ اند مت داره ترکوی متاو که گذیم حالا آنو سلیز یه نیاب چاچی گرایدن لملا ماله تنو قوایشون است بدم به سرزویگا با حساب سلارونه. نگر گن هی مالت تروما یه لام مالت کنای دل. کت تای هونه کالباین وروم تروما ال. تروما به تلاعی منگر لنجالس آن شلال. لمس ساله لندن گزی چگرن لعلن مکران لعلن سکاگن لعلن کفوکان لعلن دزیال به تلاعی منگر رو چنگالس آلن. و آن نو نگر نزینی میست تساسر آچونا که میست جرب آچو ال حساب مندنو میلی مسلینال که کالویل لحشن کنم یک باو که میست جرب ال حساب مندنو اینگی تروما مندلو نگر بهیوت زمان آچن ویم در مسواش بهیوت زمان آچو ایثلا یوایی نتیوت گذت منجوش گذت ماچوال نزیوت گذت منجوش دگمو اندانگزی ملکامی هنالو اندانگزی دمو آشچگاری هنالو سوچ اشکاری هنوز گت منیو چنین بیهون، ابزاری نیم گزه تا قوام او یا سالف آچال. نگر گن آن دان اشکاری هنوز گت منیوچ کبد دیالو لیونی شلادو. لمسالیت آرنت لیونی شلاد، رحاب لیونی شلاد، سدات لیونی شلاد، اطایت قات مدفر لیونی شلاد، نبرت آچن بسات مودم لیونی شلاد. و امیدم وی تفت رو آدگوش لیونی شلادو. دزین دزیانه تنگروش دمو به میکسه تو بات گزه. نیالی و امروز ما نیوم سالی مینوراچو تصنو کافیاری هنال. بزرگ زیادگمو نزیهاینات اگر دامیوش فتارو لیو تاچنیم میاسگوناچو لی نیا لیو تاچن اسگارلو لیویت سواچن لیویتم میاسگارلو. بزرگ زی فرات میفترالو استاچن فراتن مشهبرن میفتراینات اگر دامیوش ناتشو. نگرگنیه نزیه دال لخونو ماله تنو. بسته می‌چرشه آن‌دن نگر تروماتیک نو تروماتیک های دلم میلون نگر می‌وسنو سوچ لگت دماغشو نگر می‌شه تو ترگوامی نو دندگزه کفتنی اون چگری در سبباچو سوچ می‌شه تو ترگوامی کلل لیادرگویش لالو ریت آن دندگزه لیلو سوچ کلل می‌مسلو نگر چی در سبنه نه یا می‌شه تو ترگوامی دمو کبد یا لیلی هونیش لال لمسالی الان دم سالی لمسه تیهل اندیت و تاسیت ک تاکسی اردن بل ماتا اند ساعت لی و کی یاد رگه چیاله یه دچیاله اند سوت ک تاتلو بورسان ناسلکوان منتفوت بیهید مالتنو لبوسو و چیه بدم کل لالی هونه نگرنو تبلوی تاس سوال
እና ልጅቷ ከባድ የሆነ ጭንቀት ውስጥ ፍርሃት ውስጥ መደበር ውስጥ መረበሽ ውስጥ ብትገባ ሰዎች ብዙ ጊዜ የሚሉት ነገር ምንድነው እኮ ይሄን ያለም ይረብሽ ነገር አይደለም ይሄ ቢወጣ ገንዘብ ቢወጣ ገንዘብ ይተካል ይሄ ነገር የሚስተካከል ነው ዋናው አንቺ ደህና ነሽ እንጂ እንደዚህ አይነት ነገሮች ናቸው የሚመጡት ዋናው ነገር ግን የልጅቷ ትርጓሜ ነው ልጅቷ ይሄን ነገር እንዴት ነው የተረዳችው ውስጧ ምን አይነት ስሜት ነው የፈጠረው የሚለው ነገር ነው ስለዚህ ለዚህ ልጅ ለምሳሌ ያህል የፈጠረው ትርጓሜ ለካ ደህንነቴ ተጠብቀ አይደለም ሴፍ አይደለሁኝም በምኖርበት ሰፈር ወይ በምኖርበት ከተማ ብዙም ሳይመሽ ስንቀሳቀስ የተለያዩ ነገሮች ሊደርሱብኝ ይችላሉ ለካ የሚለው ነገር በጣም ከፍተኛ የሆነ ጫና ሊፈጥርባት ይችላል ስለዚህ ስለጠፋው ነገር አይደለም ፖይንቱ ነጥቡ ያ ነገር መጥፋቱ መዘረፉ አይደለም ለሷ ያለው ትርጓሜ ነው ሴፍ አይደለሁኝም ሌሎች ነገሮችም ሊፈጠሩ ይችላሉ ነገ ከነጎዳ ደግሞ ስልክ ሳይሆን አካላዊ ጥቃት ቢደርስብኝ ስሚለው ነገር ይሄ በራሴ ሰውነት ውስጥ ራሱ ደህንነቴ የተጠበቀ አይደለም ሚለውን ስሜት ሊፈጥር ይችላል ስለዚህ በአጠቃላይ ብዙ ጊዜ የነዚህ ነገሮች አንድ ላይ መገኘት ነው አንድ ነገር ትሮማቲክ የሚያስብለው የሚገጥሙን ነገሮች ከባድ መሆን የሚገጥሙን ነገሮች ለህይወታችን የሚያሰጉ መሆን በዛ ምክንያት ደግሞ በከፍተኛ ድንጋጤ ከፍተኛ ድንጋጤ ከፍተኛ ሽብር ውስጥ ሊከቱን የሚችሉ ነገሮች መሆናቸው ከዛ ባለፈ ደግሞ ያ የገጠመን ነገር ምንረዳበት ውስጣችን ምንተነትንበት መንገድ አንድ ነገር ትሮማቲክ ሊያደርገው ይችላል እዚህ ላይ አንድ ነገር ለመጨመር ያህል አንድ ነገር ስለ ትሮማ ስናወራ ብዙ ጊዜ ስለደረሰበት ስለ ሰውየው ወይም ስለ ሴትየዋ ስለደረሰባት ነገር ይያል እናወራለን በተለምዶ ነገር ግን ትሮማ በዛ ብቻ ይገታ ለኛ ቅርብ የሆኑ ሰዎች ምናቃቸው ሰዎች ምንወዳቸው ሰዎች እኛ በሌለንበት እንኳን ባሰቃቂ ሁኔታ አደጋ ቢደርስባቸው በሰማነውና ጭንቅላታችን ውስጥ እንትን ባለው በሳለው ምስል መሰረት ማለት ነው ስቲል ልንረበሽ ስቲል የትሮማ ምልክቶች ሊኖሩን ይችላሉ ስለዚህ ከነዚህ አንጻር ማየቱ ጥሩ ነው ብያስባለሁ እካ አመሰግናለሁ ዶክተር ወደምባር ገና ገለጻ ያደረክልኝ ብለቱም ብዙ ጊዜ ስለምንቸገር ትሮማ ይያልን እንደምናወራው ነው በአማርኛ ማምጣቱ ላይም ትንሽ ስለምንቸገር እንዲሳፋ ያለ ማብራሪያ መኖሩ ጥሩ ነገር ነው እንግዲህ ወደ ራሳችን ለመልሳችሁና የትራማ ሂሊንግ እና ሴቶች ለራሳችን እንግዲህ ጉዳይ እንግዲህ ስናስብ ላለፉት የተወሰኑ አመታት በተለይ ጥቂት አመታት የተለያዩ ችግሮችን አልፈናል እና አሁን ደግሞ ፎከስ አድርገን ሴቶች ጋር ብለን ስንል እንግዲህ የተለያዩ ከሰው ሰራሽም ይሁን በተፈጥሮ አደጋዎችም ጦርነት እንዲሁም ደግሞ በኮቪድ ምክንያት ሴቶች በተለየ መልኩ ያሳለፉት ብዙ ነገሮች አሉና ሴት ከመሆን ጋር ያሳለፍናቸውን ወደ ኋላ ብለን ዞር ስንል ለትራውማ ያለው ተጋላጭነት በቀጣም ይሁን በተዘዋዋሪ በብዙ ነገሮች በብዙ ጉዳዮች ተጋላጭነታችን በሴቶችና የህፃናት በደም የኛ ተጋላጭነት ብዙ ነውና ሶ ከሱ ጋር እንድንቃኘው የሚያስብለው ምንድነው ትራውማን ከሴቶች ጋር በተያያዘ አሁን ደግሞ ሊንሴን ላውዳንቺ ልምጣና ከትራውማ ማገገም ስንል ምን ማለታችን ነው ፕሮሰሱስ እንዴት ነው እስቲ ካንቺ ደግሞ እንድስ እንግዲህ ለሀገርም ብዙ ቀውስ ውስጥ ያለንበት ጊዜ ስለሆነ ሴቶች ያው ችግር አለ ሲባል ወይም ደም ጦርነት አለ የተፈጠረው የሚሆን ሰው ሰራሽ ችግሮች አሉ ስንል በአንድም ሆነ በሌላ ሴቶችና የህፃናት ተጋላጭነት በጣም ሰፊ ይሆናል ማለት ነው ስለዚህ እነዚህ ሴቶችና ህፃናት ለተለያዩ ችግሮች ተጋለጡ እንላለን ለ አስገድዶ መደፈር ሊሆን ይችላል ለተለያዩ ትራውማዎች ተጋለጡ ስንል እነሱ ሴቶች መልሰን ደሞ እንዲያገግሙ ደሞ እንክብካቤው ማድረግ ይኖርብናል ማለት ነው ስለዚህ እንክብካቤውን ስናደርግላቸው በመልኩ ነው እናደርገው ባለሙያዎች አሉን ወይ እነሱንስ ሰርቪስ የሚሰጡ ተቋማት አሉ ወይ የሚለውን ደሞ ማሰባብሮ ያስፈልጋል ማለት ነው ምክንያቱም ችግሩ ትንሽ አይደለም መጠነ ሰፊ ነው ቤተሰብን ይነካል ግለሰብን ይነካል ሀገርን የሚነካ አይነት ነገር ስለሆነ ስለዚህ ሴቶችም ያገግሙበትን ደግሞ ነገሮች ማመቻቸት ያስፈልጋል ማለት ነው እንደኛ እንደ ሴቶች ማረፊያና ልማት ማህበር ደግሞ በተለያዩ ቦታዎችን መጠለያዎችን
كفتان يسرى نجنيالا كمن ستاتشون نتلقو سربيس دامو عندو مندنو مدالية سيفي وانا بليسن لان سوما مچاچة تاندي هنا رتنيا كونسلينج سربيس مستات مكنات تقاط دامو سيدر سدامو يهك مننا وقود دايدا وما عبران من ناس سبونا غاري هنا المالاتنا وسلازي سيدو چون ميقاقمو باتن منغد ما مچاچة كونسلينج مستات تينانم تقوادا ينقر سلاهونا نو تقاط درس سنر ويدا موليلا شكر درس سنر يتينا چون قود دايم عبران كقود نمنا يونا غاري هنا لنا نسو نقر سربيسو چنا من ساتبتنا سيدو چو تامل نسو ودا راسات چو نروحون ملسون مينورو باتم مانجد منا ماتشاتش باتم مانجد يهون عالمالاسنا بزامل كوسيتو شو دجاج موكانا برا traumas نجيم تراش ميتافانا غاي مسلين كيما experience انسان كن سيتو شو يتشالا نجاي تشالا رجعين اجا مصر بميشو باتم مانجد منا ماتشاتش باتم مانجد يهون عالمالاسنا عندو ماتشالا لم تينا شون مبرنا سبالا counseling غابرنا سبالا سيفيونا place نمدمو عبرنا منا سبب باتم مانجد يهون عالم ياسوال النزين بمتاركو النزين سالفتوش بمتاركو باتكزين لو لوت او تشسايتا تشوال كما قم منزار كما قم منزار بتا يمجمريو نجر من دنو ك يماغغا من نجر سنانسا سوتش مسماتن يفلقالو مدمتن بتام يفلقالو سلازي تدمتو دمو لچغراچو ابرو دمو مفتين مفلق ماچالنا مفتين ماگينيوبتن دمو منگدوچن مامچاچت ماچال تلق نجر نو انا بزو گزي مياسسباچو نجر ينورال كما برسبو مينورالباچو چانا ينورال يا هولاي تقاتن سناس سيتوان انچنش ችግር ያለብሽ አንቺ እንደዚህ ባታሪክ ይኖሩ እንደዛ አይሆንም ነገር ምን ነው ነገር አለ እና እሱን ጫና ለከም ይከፈለኛል ሚሰማኝ ሰው አለ ወገን አለኝ ወይ ሚለውን ነገር ስለሚያስቡ ሴቶቹ ያንን ነገር በማድረጋችን እንከበካቤ መስጠታችን ህክምና በተለይ ደግሞ ምንድነው ትራውማን በተመለከተ ሴቶችን ፍላጎት በተመለከተ በትክክለኛው ሰዓት ላይ ነው መدرس ያለብን በትክክለኛው ጊዜ ላይ ነው አገልግሎቱን መስጠት ያለብንና እሱን በማድረጋችን በጣም ብዙ ሴቶች ኑሯቸውን እንደ አዲስ መጀመር ይችላል ልጆቻቸውን በደንብ ማሳደግ ይችላል እና ለሀገር የሚጠቅሙ ዜጎች የሆኑበት ብዙ አጋጣሚዎች ብዙ መሳለዎችን ማንሳት ይችላል ሚታይ ለውጦች መጥተዋል ማለት ነው አንድ ነገር ልጨምር ቅድም የተነሳው ፖይንት ላይ ለንሴ እንዳነሳችሁ እነዚህ እንትኖች በጣም ጠቃሚ ናቸው ትሮማታይዝድ የሆኑ ወይም ደግሞ ጫና የደረሰባቸው ሰዎችን በዛ መልክ አፕሮች ማድረጉ ብዙ ነገሮቻቸው እንድሟሉ ማድረጉ በጣም ኢምፖርታንት ነው አንዱ አስፔክት እኛ ምንሰራበት አስፔክት ከምን አንፃር ነው ማለት እኔ እንደ ሳይካትሪስት ከሚሎ አንፃር ማለት ነውና ለምሳሌ እኛ ጋር ጥቁር አንበሳ ስፔሻላይዝድ ሆስፒታል ውስጥ የትሮማ ክሊኒክ አለ ይሄን ማነሳው ለምንድነው ብዙ ጊዜ የምንሰጣቸው ኢንተርቬንሽኖች ሳይኮሶሻል ነገሮች ላይ አተኮሩ ናቸው እሱ ደግሞ በጣም አስፈላጊ ነው ግን ከዛ ባለፈ የተወሰኑ ሰዎች ምናልባት ከሚኖር ከማህበረሰቡ ውስጥ ወይም ጥቃት ከደረሰባቸው ሰዎች ውስጥ እንበል 10 11 12% የሚሆኑ ሰዎች ወይም ከዛ በላይ የሚሆኑ ሰዎች ደግሞ ከደረሰባቸው ችግር እና ጥቃትና ካለባቸው ካሳለፉት ስቃይ አንፃር ያምሩ ህመም ችግሮች ተጋላጭ ሊሆኑ ይችላሉ ስለዚህ ዲፕሬሽን ሊሆን ይችላል ፖስት ትራማቲክ ስትረስ ዲስኦርደር ሊሆን ይችላል ወይም ደግሞ ከሰብስታንስ ጋር የተያዙ ችግሮች ሊሆኑ ይችላሉ ብቻ ያው ብዙ እንትኖቹ ዲቴሎቹ ላይ መግባት አልፈልግም ነገር ግን የተለያዩ ችግሮች ኖሯቸው እኛ ጋር ይመጣሉ እና እነዛን ችግሮች ደግሞ ማከመኛ ኃላፊነት ይሆናል ማለት ነው ምክንያቱም አንዳንድ ጊዜ ሳይኮሶሻሉን አሟልተን ግን ህክምናው ለነዚህ ህክምና ለሚያስፈልጋቸው ነገሩ ሰዎች ህክምናው ማድረግ ካልቻል ትልቅ ጉድለት ሊሆን ስለሚችል ማለት ነው ስለዚህ በዛ ፕሮሰስ ውስጥ ምንድነው ጊዜ ይፈጃል በአንድ ጊዜ ትሮማ ዲሊት በተን የለውም ተመልሰን ሄደን ዲሊት አድርገን የተፈጠረውን ነገር ከጭንቅላታችን ውስጥ ያንን ሜሞሪ ማውጣት ምን ይችላልበት መንገድ የለም አንፎርቹኔትሊ ቢኖርማል ካም ነበር ነገር ግን ምንድነው እነዛ ሰዎች ከተፈጠረው ነገር ካጋጠማቸው ነገር ጋር በጣም ካሳለፉት አሰቃቂ ገጠመኝ ጋር እንዴት አብረው መኖር ይችላሉ ያን እንደ ቁስል ሆኖ ያመረቀዘ
ያለ ተውስታ እንዴት ነው ወደ ጠባሳ መቀየር የምንችለው ብለን ነው የምንሰራው። ስለዚህ ይሄ ብዙ ጊዜ ወራት ከዛ ማልፎ አመታት ሊፈጅ የሚችል አይነት ህክምና ነው። ነገር ግን ለአንዳንድ ሰዎች ደግሞ ግዴታ በጣም አስፈላጊ የሚሆንበት ጊዜ አለ። ስለዚህ አንዱ እንትን ይሄ ነው ለማለት ነው። አንዱ ዳይሜንሽን እንዲህ አይነት ችግሮች በሚኖሩበት ጊዜ ከታች ጀምሮ ኮሚኒቲ ውስጥ በጣም በተወሰነ ደረጃ አፌክትድ የሆኑ ሰዎች አሉ። በመካከለኛ ሁኔታ እና በከባድ ሁኔታ ደግሞ አፌክትድ የሆኑ ሰዎች ይኖራሉ። ስለዚህ በከባድ ሁኔታ የተጎዱትን ሰዎች ደግሞ እንዲህ አይነት የህክምና እርዳታ የሚያስፈልግበት ጊዜ ሊኖር ይችላል። እሺ ዶክተር፣ እዚች ጋር አንድ ጥያቄ ማንሳት ፈልጋለሁ። ቅድም ተብራራልን ዲሊት በተን የለውም የሚል ነገር አንስተ ነበርና ይሄ ማለት በቋሚነት ሊጣፋ የሚችል ነገር አይደለም ማለት ነው? እንግዲህ ምንድነው ትንሽ ወደ ኋላ ሄድ ልበልና ነገሩን ለማብራራት ልሞክር። እንደዚህ ትሮማቲክ ምንላቸው ነገሮች ሲያጋጥሙን በጣም የሚያስጨንቁ የሚያስፈሩ በጣም የሚረብሹ አይነት ገጠመኞች በህይወታችን ውስጥ ሲያጋጥሙን እንዳልኩት ቢቻል ሁሉም ሰው እነዛ ነገሮች መርሳት ዲሊት ማድረግ እንደዛ ቢቻል ብሎ ይታሰባል። ነገር ግን በኢን ሪያሊቲ በእውነተኛው ዓለም ውስጥ ስንኖር ደግሞ እነዚህ ነገሮች ማጥፋት ተመልሰን ሄደን እንዳልነበሩ ማድረግ የምንችልበት መንገድ የለም። ይሄ ማለት ግን እነዛ ሰዎች መርዳት አይቻልም ማለት አይደለም። ምን ለማለት ነው? የሚረዱበት መንገድ ግን የተለየ ነው። ለምሳሌ አህል እንበልና አንድ ሰው እጁ ላይ ቁስል ቢኖረው በሆነ አይነት አደጋ ቁስል ቢኖረው ከዛ በኋላ ያ ቁስል ተሄዶ ይታከማል። ካልታከመ በቆየ ቁጥር ያመረቀዘ ኢንፌክሽን እየፈጠረ ብዙ ችግሮችን ሊያመጣ ይችላል። ስለዚህ ወደ ህክምና ሲሄድ ምንድን ነው የምናደርገው? ያ ቁስል ይጸዳል። ምናልባት እንትን ያሉ የተጎዱ አካላቶች ካሉ እነሱ ሪሙቭ ይደረጋሉ፣ ይወጣሉ። አይደለም እንደዛ ነው ህክምናው የሚሄደው። ከዛ ፔንፉል ነው፣ ያ ደግሞ በጣም የሚያሳምም ነገር ነው፣ ሰዎች ሊያማቸው ይችላል። ያንን ነገር እናደርጋለን። ከዛ በኋላ ግን ቀስ በቀስ ምንድን ነው ተፈጥሮ በራሷ ያላትን የማዳን ፓወር ተጠቅማ ሂሊንግ ፓወሯን ተጠቅማ ያንን ነገር እያስተካከለችው ትመጣለች። እየተስተካከለ እየተስተካከለ ይመጣል። እየተስተካከለ ሲመጣ ግን መጨረሻ ላይ ጠባሳ ይቀራል። ያ ጠባሳ ምንድን ነው? ምልክት ነው። የሆነ ጊዜ ላይ እንዲህ አይነት ነገር ደርሶብኝ ነበረ፣ እንዲህ አይነት ነገር አስቸጋሪ ነገር አጋጥሞኝ ነበር፣ እንዲህ አይነት አደጋ ገጥሞኝ ነበር የሚል ምልክት ነው የሚሆነው እንጂ ህይወታችንን ከመግፋት ህይወታችንን ከመኖር አያግደንም አይደለ? ስለዚህ እዚህ ጋርም ያለው ተመሳሳይ የሆነ ነገር ነው፣ ትሮማ ላይ ማለት ነው። ፕሮሰስ ካደረግ ነው ያንን በጣም ፔንፉል የሆነ ጊዜ በጣም ውስጣችን በጣም እንትን በጣም ብዙ ህመም የሚፈጥር ነው። ስለዛ ጊዜ አስታውሶ ማውራት፣ ያንን ጊዜ እየደጋገሙ ማንሳት፣ ህክምናው ከዛ ጋር አብሮ ስለሚሄድ ማለት ነው አስቸጋሪ ነው የሚሆነው፣ ፔንፉል ነው የሚሆነው። ነገር ግን ከዛ ካለፉ በኋላ ሰዎች ማለት ነው ልክ ጠባሳ እንደሆነው ሁሉ ያን የገጠማቸውን ነገር በሆነ ጊዜ በዚህ እድሜ ላይ በዚህ ጊዜ ላይ እንዲህ አይነት ነገር ገጥሞ ነበረ፣ በጣም አስቸጋሪ ነበረ፣ በጣም አሰቃቂ ነበረ፣ በጣም የሚያሳዝን ነበረ፣ ነገር ግን አሁን ያ ጊዜ አልፎ ጠባሳ ሆኗል ብለው ታሪካቸውን ሊነግሩን የሚችሉበት ቦታ ላይ ማምጣት ነው። ከዛ አንጻር ነው አብዛኛውን ጊዜ እንደዚህ አስቸጋሪ ሁኔታዎች ከገጠሙን በኋላ እንደ እድል ሆኖ እንደ ጥሩ እድል ሆኖ ምንድን ነው የሚሆነው? አብዛኛው ሰው ይሻላል። ጥቃት የደረሰባቸው ብዙ አይነት አሰቃቂ ነገር ያሳለፉ ሰዎች መጀመሪያ አካባቢ ለመረበሽ ሊኖር ይችላል፣ ግን እነሱን ተከታትለን የጤና ሁኔታቸውን ብናይ በስድስት ወር በአመት እያለ ብናይ አብዛኛው ሰው እየተሻለው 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 ይመጣል። የተወሰኑ ሰዎች ግን በሚጠበቀው ያህል ላይሻላቸው ይችላል እና ብዙ ከባድ የሆነ ስቃይ ውስጥ ሊሆኑ ስለሚችሉ ለእነሱ ደግሞ የተለየ አይነት ሕክምና ማድረግ ሊያስፈልገን ይችላል ከሚለው አንጻር ነው። ተመልካቾቻችን ውይይታችን እየተከታተላችሁ እንደሆነ ተስፋ እናደርጋለን። አሁን ደግሞ ትንሽ እረፍት ወስደን እንመለስ። በጦርነት ወቅት የሚፈጠር ጾታዊ ጥቃት በሰላም ጊዜ ከሚፈጸመው ጥቃት ይለያል። በሰላም ጊዜ የነበረው ጾታዊ ጥቃት በጦርነት ጊዜ በቁጥርም በአይነትም ይጨምራል፣ ወደ ከፍተኛ ጥቃት ይሸጋገራል። በጾታዊ ጥቃት አብዛኞቹ ተጠቂዎች ሴቶችና ሕፃናት ናቸው። የኢትዮጵያ ሰብአዊ መብት ኮሚሽን በአፋር በትግራይና በአማራ ክልል
የሰባዊ መብት ጥሰት ሪፖርት እንደሚያሳየው ጾታዊ ጥቃት የደረሰባቸው ሴቶች ከባድና ውስብስብ የጤና የአካል ጉዳት ስነ ልቦናዊ ማህበራዊና ኢኮኖሚያዊ ጉዳት ደርሶባቸዋል። ደፋሪዎች ሰለይተው የሚታወቁበትና የሚጠየቁበት ጊዜ አሁን ነው። መንግስት በጦርነቱ ጊዜ የተፈጸሙ ጾታን መሰረት ያደረጉ ጥቃቶችን በመመርመር ተገቢ እርምጃ ለመውሰድ አሁንም አረፈደም። በሴታዊት ንቅናቄ የቀረበ እሺ ተመልካቾቻችን ተበልሰናል። ወደ ቀጣይ ሐሳቦቻችን ስንሄድ አሁን እንግዲህ እንደምናቀው በሀገራችን በተለይ በጦርነቱ ጋር ተያይዘ የተደፈሩ ሴቶች አሉ። እነዚህ የተደፈሩ ሴቶች ብቻ ሳይሆን ደግሞ ይሄ የመፈናቀልም ከዛም በላይ ብዙ ነገር የደረሰባቸው ሴቶች አሉ። የነሱ ሴቶች ስለነቡናን ስናስብና ከሌሎች አሁን ይሄ ከማገገም ጋር እንግዲህ በተያያዘን ይሄን እናወራው ከወንዶቹ ጋር ስናየው ስለነቡናውን ድራሱ ምን ማለት እንዴት አይነት ነው ላይክ ይሄ የማገገም ፕሮሰሱ ላይ እንዴት ነው እንትኑ ልዩነቱስ ምን አይነት ነው ብለ ተላለ ኦኬ አይ ቲንክ ሂ ኮምፕሌክስ ወደ ሲቹዌሽን ነው ኮምፕሌክስ የሆነ ጥያቄ ነው ግን ለሞክር በኔ በመችለው መልክና ባሰብኩበት መልክ ማለት ነው። ይሄ ነገር የሚነሳው ከየት ነው? ከጦርነቱ በፊት ነው። እንግዲህ ከጦርነቱ ከግጭቱም በፊት የኢትዮጵያን ሴቶች ኢትዮጵያን እናቶች የሚኖሩበት ህይወት የሚገፉት ህይወት ምን አይነት ነው ጥያቄው። ስለዚህ በጣም ከፍተኛ በሆነ ጫና ውስጥ የሚኖሩ ሰዎች ናቸው። ቤተሰባቸውን ማስተዳደር፣ ልጆች ማሳደግ ከእንደገና ደግሞ የለት ተቀን የለት ተለት እንቅስቃሴዎች ውስጥ መሳተፍ እስከ እንትንም ቢሆን ግብርናውም ላይ ቢሆን መሳተፍ። ስለዚህ የሴቶች ሚና በጣም ሰፊ እንደሆነ ግልጽ ነው። ያለባቸው ጫና በጣም ከፍተኛ እንደሆነ ግልጽ ነው። ከዛ በኋላ እዚህ ለጦርነትን ስንጨምር ደግሞ ብዙ ጊዜ ሴቶች ጦርነትን ላይ የመሳተፍ ወይም ደግሞ ሬቶሪኩም ላይ ቢሆን የመሳተፍ ነገር ባይኖርም መጀመሪያ የጦርነት ገፈት ቀማሾች ሴቶችና ህጻናት ናቸው እንላለን ሁሌ ደግሞ እውነት ነው። ስለዚህ በዛ በጦርነት ውስጥ ጊዜ ደግሞ ምንድን ነው የሚያጋጥማቸው? ብዙ ጊዜ የተዳር አጋሮቻቸው የቤተሰብ አባላት አብሯቸው ላይ ኖሩ ይችላሉ። በጦርነቱ ላይ የተሳተፉ ሊሆን ይችላል ወይም ደግሞ ተሰደው ሊሆን ይችላል ወይም በተለያዩ ነገሮች ምክንያት ማለት ነው። ስለዚህ አብዛኛውን ጊዜ ቤተሰቡን የማስተዳደር ኃላፊነቱ ሙሉ በሙሉ ሴቶች ላይ ይወድቃል፣ እናቶች ላይ እና እዛ ውስጥ ማለት እናቶች ብቻ ሳይሆኑ ትንንሽ ሴት ልጆች ጨምረው ማለት ነው በጣም ብዙ ኃላፊነት ያለ ጊዜያቸው ይወድቅባቸዋል። ከዛ ይሄንን ኃላፊነት ለመወጣት ደግሞ ሌሎች ብዙ ተግዳሮቶች አሉ። ስለዚህ እንዴት ነው ልጆቹን መመገብ የሚቻለው? እንዴት ነው ልጆቹን በሰዓት ማሳደግ የሚቻለው? እንዴት ነው ልጆች የህክምና ሊያገኙ የሚችሉት? የሚሉት ነገሮች በሙሉ በከፍተኛ ሁኔታ ሰላም የሚነሷቸውና የሚያስጨንቋቸው እናቶችን ነው። እዚህ ላይ ደግሞ ተጨማሪው ምን ይሆናል? ጦርነቱ ደጃቸው ሲደርስ ደግሞ የጾታዊ ጥቃት የሚለው ነገር ደግሞ ይመጣና ነገሮችን በጣም በከፍተኛ ሁኔታ ያባብሳቸዋል። እንግዲህ ይሄ የጾታ ጥቃት የምንለው ነገር ጥቃቱ ምናልባት ለደቂቃዎች ሊሆን ይችላል የሚፈጠረው ማለት ነው። ግን ከዛ የሚመጣው ኮንሲኩዌንስ ግን በጣም ለረጅም ዓመታት አብሮን የሚቆይ ነገር ነው። ከዛች ሴትዮ ከዛች እናት ጋር ብቻ ሳይሆን ከዛች ሴት ብቻ ጋር ሳይሆን ከሷ ቤተሰብ ከልጆቿ ጋር አብሮ የሚኖር ነገር ነው የሚሆነው። ስለዚህ አንዲት ሴት ጥቃት ከደረሰባትም በኋላ ማለት ነው ስቲል ለልጆቿ እንክብካቤ መስጠት አለባት፣ ስቲል ልጆቿን ማብላት ማጠጣት አለባት። ስለዚህ ያንን ህመምና ያንን ስቃይ ችላ ለልጆቿ ወይ ለቤተሰቧ መኖር ይኖርባታል ማለት ነው። ያንን የደረሰባትን ነገር ፕሮሰስ ለማድረግ ጊዜ የማይኖራትም ስፔስ የማይኖራትም ለማለት ነው። ከዛ ባለፈ ደግሞ ጦርነቱ ወይም ደግሞ ግጭቱ ጋብ ሲልና ህብረተሰቡ ወደ ነበረበት ቦታ መመለስ ሲጀምር ስቲል የዛች እናት ወይም የዛች ሴት ስቃይ አያበቃም። ስቲል ምን ይሆናል? ያው ኃላፊነቱ አለ። አሁንም ቢሆን ልጆቿን የማሳደግ ቤተሰቡን የመምራት ኃላፊነት አሁንም አለ። እዛ ላይ ምን ይጨመራል? የደረሰው ጥቃት የሚፈጥረው እሷ ላይ የሚያጠላው ጥላ አለ። ጎረቤቶች ሊያውቁ ይችላሉ።
አካባቢ ያሉ ሰዎች ያንን የደረሰውን ነገር ሊያውቁ ይችላሉ። ሰዎች ይተቋቋማሉ፣ ሰዎች ያልሆነስም ይሰጣሉ። ስለዚህ ያንን ተቋቁማ ደግሞ ድጋሚ ልጆቿን ማሳደግ ቤተሰቡን መምራት ይኖራል። ይሄ ሁሉ ሆኖ ካለቀ በኋላ ደግሞ ምናልባት ባለቤቷ ወይም ደግሞ የተዳራጋር ሌላ ቦታ ከነበረ በስደትም ይሁን በተለያየ ምክንያት ተመልሶ ሲመጣ ደግሞ ሌላ ይግጭት ሁኔታ ሊኖር ይችላል። ምክንያቱም የተፈጠረውን ነገር ለመቀበል ብዙ ጊዜ ይከብዳቸዋል ለባሎች። ስለዚህ አይ በቃ እንደዚህ ከሆነ መፋታት አለብን ወደሚል ይሄዳል። እንግዲህ ሁላችንም ዛ ቦታ ላይ ዛ ፊልድ ላይ የምንሰራ ሰዎች አምሹር ላይ የምታቂው ነገር ነው፣ በጣም አስቸጋሪ የሆነ ነገር ነው። ስለዚህ እነዚህ ሰዎች ሴቶች ላይ የሚደርሰው ችግር ያለው ሪፐርክሽን በጣም ሙልቲ ዳይሜንሽናል ነው፣ በተለያየ አቅጣጫ ነው ጥቃቱ የሚፈጸመው። ከእንደገና ደግሞ የጥቃቱም ደግሞ ራሱን እንትን ያባዛ የሚሄድበት መንገድ ቀላል የሚባል አይደለም። ይሄ ደግሞ ኮንሲኩዌንሱን እንይካል ደግሞ እነዚህ ሴቶች ነገ ከነጎዳ ማለት ነው ልጆች ያሏቸው ልጆቻቸውን ያሳድጋሉ፣ ልጆች የሌሏቸውም ደግሞ ምናልባት ልጆች ወልደው የሚያሳድጉ ሊሆኑ ይችላሉ። እነዛ ተወልደው የሚያድጉ ልጆች ደግሞ ትራውማታይዝድ የሆነች እናት ውስጧ ያለው ፔን በጣም ከፍተኛ ነው፣ በጣም ከባድ ነው። ስለዚህ ለልጆቿ የምትሰጠው ጊዜ፣ ለልጆቿ የምትሰጠው ፍቅርና እንክብካቤ በዛ ነገር ምክንያት በደረሰባት ነገር ምክንያት አፌክትድ ሊሆን ይችላል። ስለዚህ የሚቀጥለውም ጀነሬሽን አፌክትድ ይሆን ይሄዳል ማለት ነው። ስለዚህ ሴቶች ላይ የሚደርስ ጥቃት በዛ ሰዓት ውስጥ በዛ ደቂቃ ውስጥ የሚያበቃ ነገር አይደለም። ፕሮባብሊ በዘመናት ውስጥ እንትን ኤኮ ያደረገ የሚቀጥል አይነት ነገር ነው የሚሆነው። ከአንድ ትውልድ ወደ ሌላ ትውልድ የሚሄድ አይነት ትሮማ ነው የሚሆነው። ስለዚህ እሱ የተለየ ያደርገዋል ብዬ አስባለሁ። ዶክተር ያለው ላይም ለመጨመር ያክል ያው እንግዲህ አሁን ሀገራችን ውስጥ ያለውን ችግር ዲና ያናደርገውም በቃ እያየነው ነው እየኖርነው ነው። እና ሴቶችን ደግሞ ከትራውማ አገናኝተን ከጦርነት ጋር ደግሞ ሴቶችን ስናገናኛቸው በጣም ከባድ ነው የሚሆነው። ቶሎ የማገገሙ ነገር ቶሎ ሪሃብ ማድረጉ ትንሽ ከብዳቸዋል። ለምንድን ነው? አንደኛ ካለባቸው ኃላፊነት፣ ሁለተኛ ደግሞ በፊትም የነበረባቸው ጫና አለ። ባሎቻቸው ሊሆን ይችላሉ፣ የሚጠብቋቸው ሰዎች ወንድሞቻቸው ሊሆን ይችላሉ። ለጦርነት ሲሄዱ እነሱ ናቸው እዚህ ጋር ኃላፊነቱን የሚወስዱት እና ኃላፊነቱን ወስዶ ደግሞ ከአንድ ቦታ ደግሞ ወደ አንድ ቦታ መሰደድ አለ። በዛ በሚሰደዱበት ሰዓት እንኳን ብዙ ጥቃት ይደርስባቸዋል። ሬሳ እየተራመዱ ነው የሚሄዱት። አብሯቸው ያሉ ህጻናት አሉ። ህጻናት ግን በዛ እድሜያቸው እናቶቻቸው ላይ ጥቃት ሲደርስ ማየት፣ አባቶቻቸው ፊት ለፊታቸው ሲገደሉ ሬሳ እየተራመዱ መሄድ ማለት ትልቅ ከባድ ችግር ይመስለኛል። እንደ ማህበረሰብም እንደ ሀገርም ትልቅ ቀውስ ውስጥ ያለንበት ጊዜ ነው። ለሳልሰን የምናልፍበት ነገር አይደለም። ትራውማው ሴቶች ላይ ብቻ አይደለም፣ ህጻናት፣ ገና የሚያድጉ ህጻናት የ5 ዓመት የ7 ዓመት 8 ዓመት እነሱን ነገሮች በደንብ አይተውታል። ልጅ በዛ እድሜው ማየት የማይገባው መማር ባለበት ሰዓት ግን እነዚህ ነገሮች ኤክስፒሪየንስ እያደረጉ እያዩት መሄዳቸው ለራሱ ትልቅ ችግር ውስጥ ይከተናል ብዬ አስባለሁ። እንደ ሴት ደግሞ እንደተባለው ነው፣ እዚህ ጋር ኃላፊነት አለባት፣ እዚህ ጋር ደግሞ የራሷ ትራውማ አለ፣ ራሷን ማስታመም አለ፣ ሂል ማድረግ አለባት። ግን እሱን የማታረግበት ሁኔታ ላይ ትሆናለች። ስትሰደድ ደግሞ እዚህ ጋር ያለውን ነገር ሁሉን ትታ ከዜሮ ነው የምትጀምረው እና ያንን ለመጀመር ልጆቿ የምታሳድግበት ነገር ማሰቡ ለራሱ በምንድን ነው የማሳድገው? የምናውቀው ነገር ነው። ከተማ ውስጥ እንኳን በቀን 2 መብላት እንኳን በጣም ከባድ እየሆነ መጥቷና ጦርነት ቦታዎችን ደግሞ ስናስባቸው ልጆቻቸውን መመገብ መቻል፣ ሕክምናን ማሰብ ከባድ ሁኔታ ላይ ነው። ምክንያቱም የህክምና ቦታዎች አብዛኞቹ ፈራርሰዋል፣ እንዳልሆኑ ሆነዋል። እና ለእሷም ህክምና ማግኘት ለልጆቿም ማግኘት ደግሞ አሁን ከትራውማም ደግሞ ሂል እንዲያደርጉ ደግሞ አክሰስ አለ ወይ ለራሱ ሴንተሮች አሉ ወይ የሚሉትን ለራሱ በጣም መጠየቅ ያስፈልጋል የሚለውን መጨመር ፈልጌ ነው። አመሰግናለሁ ሬንሴ። ተመልካቾቻችን እረፍት ወስደን እንመለስ።
كرفت تعمل سنال ودوي تاچن قدل قدم بانساشو لاي لينسي عند هاجر او يدرسبن يا سلن بونا غوداتوچ አሉ እነዚህን غوداቶች አምነን ተቀብለን የሆነውን ምላሽ መስጠት ያለብን ጊዜ አሁን ነው ብለሽ ታስበያለሽ ከሆነስ ለምን አሁን አዎ በጣም ትክክለኛ ሰዓት ላይ ነን ማለት እንችላለን ወይም ደግሞ ትንሽ አሁን ሳይሆን ትንሽ ቆይቷል ጦርነቱ ላይ ሁለት አመት እንደዛ አልፎናልና በዛ ሁሉ ሰዓት ውስጥ ግን የነበሩ የደረሱ ነገሮች ነበሩ በርግጠኝነት ደግሞ የተሰሩ ስራዎችም አሉ በዛም ተጓዳኝና ሁሌም ስለ ትራውማም ስናነሳ ስለ ሴቶች ስለ ጻናስ ስናወራ ቀደም ያልኩት ነገር ነው ጊዜው በትክክለኛው ሰዓት ላይ መድረስ አለብን እርዳታ ለማድረግ በትክክለኛው ሰዓት ነው ሰዎችን መርዳት ያለብን እንጂ አይ ቆይ ጊዜውን አይደለም ቆይ ነገ ምን ለው ነገር አይደለም ስለዚህ ትክክለኛው ሰርቪስ ለመስጠትና ትክክለኛው አገልግሎት ለሰዎች ለመስጠት ትክክለኛው ሰዓት ላይ ነን ማን ነው የሚሰጠው ሁላችንም ምንም ጥያቄ የለውም ሁሉም ሰው ኃላፊነት አለበት ባለው አቅም ባለን እውቀት ሊሆን ይችላል ባለን ገንዘብ ሊሆን ይችላል ሁሉንም ማገዝ አለበት ደግሞ በዛ ውስጥ ደግሞ የሚጎዱት ሁሌም ሴቶችና ህጻናት ምን ነው ለምንድነው የሁሉም ነገር መሰረት ናቸው አይደል ልጆችም ሊያድጉ ነገን ሀገርን ለመረከብም ደግሞ ልጆች መታከም አለባቸው ልጆች ከትራውማቸው ማገገም አለባቸው ስለዚህ ከደረሰባቸው ነገር መልካም የሆነው ነገር እንዲያቁ ያንን ደግሞ ማለፍ እንዳለባቸው እሱ ነገር መናገር አለብን ሴቶች እንዲያገግሙ ህክምና እንዲያገኙ እነሱን ነገሮች ማድረግ አለብንና አሁን ነው ጊዜው አሁን ነው መስራት ያለብን ብለን ካላሰብን ከዚህ የባሰ ነገር ውስጥ እንገባለን ብዬ አስባለሁ እንደኔ ወዳንተ ለመለስና ዶክተር ለዚህ ስታብራራልን ትክክለኛው ጊዜ ያልች ነበር የምትለውና ትክክለኛው ጊዜ ምን ነው የትኛው ጊዜ ነው ኦኬ አሁን ያለንበት ጊዜ ይሄ ክሪቲካል ፒሪየድ ነው ወይም አተረጓጎም ነው አይደል ክሪቲካል ፒሪየድ ላይ ነው ያለነው ብቻ በጣም ወሳኝ ጊዜ ላይ ነው ያለነው ይሄ ዊንዶው ቀስ ይያለ ይሄ ያገኘነው ክፍተት ቀስ ይያለ መዘጋቱ አይቀርም ለምን እንደሆነ ላብራራው አሁን ከዚህ ከግጭቱ በኋላ ማለት ነው ወይም ደግሞ መረጋጋት እየሰፈነ ይሄዳል ብለን ነው እናስበው እንደዛ በሚሆንበት ጊዜ ምንድነው የሚሆነው አሁን እዚህ ጦርነት ውስጥ የተሳተፉ በጣም ብዙ በብዙ 100,000 የሚቆጠሩ ሰዎች አሉ። እነዚህ ሰዎች ወታደሮች ሊሆኑ ይችላሉ ወይም ደግሞ የውትድርና ሙያ ባይኖራቸውም በተለያየ አደረጃጀት ውስጥ ሆነው ጦርነት ውስጥ የተሳተፉ ሰዎች ናቸው። ከመላ ኢትዮጵያ ነው ከሁሉም ቦታ ነው። እነዚህ ሰዎች በዚህ በግጭቱ ወቅት ማለት ነው በጣም ብዙ ነገሮችን አይተዋል በጣም ብዙ ከባድ ነገሮችን አይተዋል ብዙ ከጎናቸው ብዙ ሰዎች ሲወድቁ አይተዋል እነሱ ላይ የደረሱ ነገሮች እንዳሉ ደግሞ እነሱም ያደረሷቸው ነገሮች አሉ ስለዚህ ይሄ ብዙ መቆሳሰል ያለበት ነገር ነው እነዚህን ሁሉ ነገር እነዚህ ሰዎች ይዘው ወደ ተሄዳሉ ወደ ቤታቸው ይሄዳሉ ወደ ቤታቸው ሲሄዱ እንዲህ ካለ ከባድና ብሩታል ከሆነ ጦርነት ውስጥ ወተን ወደ ቤታችን سنሄድ ነገሮች ሁሉ ተስተካክለው ወደ ነበሩበት ቦታ ይመለሳሉ ሁሉም ነገር እንደው እንደነበረው ይቀጥላል ለማለት ከባድ ነው እንደዛ ይሆናል ተብሎ ማሰብ የሚቻል አይመስለኝም ስለዚህ እነዚህ ሰዎች ያላቸውን ፔን ያላቸውን ህመም ያላቸውን ቁስለት ያላቸውን ትሮማ ይዘው ወደ ቤታቸው ይሄዳሉ ቤታቸው የሚሄዱበት ጊዜ ምንድነው የሚሆነው ይሄ ትሮማ መሰራጨት ይጀምራል መሰራጨት ይጀምራል ማለት ነው ከትሮማ ጋር አብሮ ለመኖር ካልን ፔን ጋር አብሮ ለመኖር ሲባል ምን ይሆናል ሰዎች ለምሳሌ ወደ መጠጥ መሄድ ሊኖር ይችላል ባህሪያቸው ይቀየራል ሰዎች ቁጡ ሊሆኑ ይችላሉ አግሬሲቭ ሊሆኑ ይችላሉ ይሄ ሁሉም ለሃፕን ያደርጋል ማለት አይደለም ግን ቢያንስ የተወሰነው ሰው ላይ ይፈጠራል ተብሎ ግን ይታሰባል ይሄ ደግሞ ግምት ሳይሆን በተለያየ ዓለም ላይ በተሰሩ ጥናቶች ሁሉ የተገኘ ነገር ስለሆነ ማለት ነው ስለዚህ ምን ይሆናል በዛው ውስጥ ተዳሩ ውስጥ ቤተሰብ ውስጥ በጣም ከባድ ችግሮች መፈጠር ይጀምራሉ ኢንቲሜት ፓርትነር ቫዮለንስ ምን ነው በተዳር አጋር የሚፈጸሙ ጥቃቶች ልጆች ላይ የሚኖሩ ጥቃቶች ሁሉ እየጨመሩ ይሄዳሉ ይሄ በየቦታው ነው የሚሆነው ከዛ በኋላ ደግሞ እንደዚህ አይነት ኢንቫይሮንመንት ውስጥ የሚያድጉ ልጆች ደግሞ ከዛ በኋላም ቢሆን የሚኖራቸው ስብና
لسويتش منوراتشو جمت لراساتشو منوراتشو جمت ولو يتكيرنو مهيدو مالت سلازي يميكات تلو جنريشن راسو أفكت ديونال أهون يالو تورنت أهون يغتا من تورنت عرلم أهون يالو تن جنا يالتو لدو تنسانات ولو أفكت يادرقات شوال سلازي هيك لكي أهون يالكو تلو مدقامي حل مالتنو بدأ أسفل لقينا ويه سلام مامن عرلم أهون يالنو سويتش جنا يالتو لدو جنا يالتو فتر الجوتشن ما أفكت ميارقنو سلازي لجنريشن سمي تلالفنو انتر جنريشن انتن تروما من اللو عينس نقرنا مهنو يتلالف مهيدنا لهاقراتشن من البات يزاري سلاسة همسا عمتم ما يلاقا كان شقرنا مهنو يعني انشقر أهوني اللون هي critical window تتكمن أهوني اللون كيف تتكمن يمنش لون هي الكال سران consequence بخلالي بتام يكفالي هون شلال سازي تشين يلون كيف تتكمن تورناتو ليه تساتفو سوى تشين በጦርነቱ ምክንያት ጉዳት የደረሰባቸውን ማህበረሰብ ክፍሎች በተለይ ደግሞ ሴቶችና ህፃናት ላይ ትኩረት አድርገን ለመስራት ጊዜው አሁን ነው ተክለኛው ጊዜ ያለችው ለንስ ይሄን ይመስለኛ ተክለኛው ጊዜ አሁን ነው ከዚህ በራቅን ቁጥር የምንሰራው ስራ እየከበደ በምንሰራው ስራ ምናገኘው ውጤት ደግሞ እየቀነሰ ነው የሚመጣው በያስባለሁ ሚገርም ከጣው ጥያቄንም ሙሉሙስ ትንሽ ይመልሰልኛል ግን ትንሽ ለው እንደው ትንሽ ማብራሪያ ስለምፈልግ ነው ይሄ በሴቶችና በልጆች ላይ የደረሰውን እንደ ሀገር የደረሰውን የሰነልቦና ጫና ይሄ ምላሽ ካልሰጠ ነው ኦሬዲ እንትን ካላለው በግልም ይሁን እንዲሁም ደግሞ በማህበረሰብም በሀገር ላይ የሚያመጣው ተጽዕኖ ምንድነው ትንሽ ብለህልኛል ያ ትንሽ ማጥኖት የሚሰጠው ነገር ነው እየሰላሰብኩ ነው እየጠየቅኩ ያ አብሶሉት ስለዚህ አይ ቲንክ አሁን ያልኩት ነገር ይመስለኛል በጣም ኮር የሆነው ነገር ለኔ ማለት ነው እንደ ኢንዲቪጁዋል የደረሱት ነገሮች ማለት ነው መፍትሄ ካላገኘንላቸው እነዛ ችግሮች ደግሞ ፋሚሊውን አፌክት ያደርጋሉ ቤተሰብ አፌክት ሊሆናል የሚወለዱ ልጆች በዛ ምክንያት ተጽኖ ይፈጠርባቸዋል ስለዚህ ያንዳንዱ ሰው ማለት ነው እንደ ግለሰብ እነዚህ ጥቃት የደረሰባቸው እንዲህ አይነት ችግር ያላቸው ሰዎች እንደ ግለሰብ ድጋፍ የሚያገኙበት ህክምና የሚያገኙበት መንገድ ቢኖር መልካም ነው ቢያንስ ግን አንድ ማድረግ ያለብን ነገር ምንድነው ድጋፍ ማድረግ ይሄ ማህበራዊ ድጋፍ ማግኘት ሶሻል ሰፖርት ምንለው ነገር በጣም አስፈላጊ ነው ሰዎች ጥቃት ከደረሰባቸው በኋላ አስቸጋሪ ጊዜ ውስጥ በሚሆኑበት ጊዜ ወደ ህመም እንዳይሄዱ ወደ እነ ዲፕሬሽን ወደ እነ ፒቲኤስዲ እንዳይሄዱ ህይወታቸው በጣም በከፍተኛ ሁኔታ እንዳይረበሽና እንዳይበላሽ አንደኛውና ዋነኛው ነገር የተሰሩት ጥናቶች ሁሉ የሚያሳዩት ምንድነው ሶሻል ሰፖርት ምንለው ነገር ነው ከቤተሰብ ከጓደኛ ከማህበረሰብ ከሃይማኖት ሰዎችና መሪዎች የሚገኙት ሰፖርት በጣም ወሳኝ ነው አሁን እንግዲህ ቀደም ብለን ስለ ማግለል ስናወራ አንደኛው ዋንኛው ችግር ይሄ ነው ማግለልና ሰፖርት ማድረግ አብረው የሚሄዱ ነገሮች ስላልሆኑ ማለት ነው ስለዚህ ጥቃት የደረሰባቸውን ሰዎች ከማግለል ይልቅ መደገፍ ማበርታት ያንን ስናደርግ ማለት ነው እነዚህ ሰዎች ወደ ህመም እና ወደ ችግር የሚሄድ እድላቸው በከፍተኛ ሁኔታ እንቀንሳዋለን ስለዚህ እንደዚህ አይነት ኢንተርቬንሽኖች ላይ እንደዚህ አይነት መላዎች ላይ ትኩረት ብናደርግ መልካም ይሆናል ብዬ አስባለሁ እንደ ሀገር ግን ቀደም እንዳነሳሁት ያለው ተጽዕኖ በጣም ሩቅ የሚሄድ ይመስለናል ምክንያቱም ይሄ አሁን ቀደም ካነሳሁት ከጀነሬሽን ወደ ጀነሬሽን ይተላለፋል ከሚለውን በተጨማሪ ምን አይነት ነገር ይኖርዋል ለምሳሌ አሁን አገሪቷ ውስጥ ሰላምና መረጋጋትን ለማምጣት ለሚደረጉ ኢኒሼቲቭዎች ለሚደረጉ እንቅስቃሴዎች ራሱ ከፍተኛ ተጽዕኖ ይኖርዋል ለኛው ጥያቄ ደግሞ በጦርነቱም ይሁን እንዲሁም ደግሞ በተለያየ በሰው ሰራሽም ይሁን በተፈጥሮ አደጋዎች እንዲሁም ደግሞ አሁን ባለው በኢኮኖሚክ ክራይሲስ በተለያዩ ጉዳዮች ላይ ሰዎች ሲቸገሩ ወይም የሰነቦና ጫና ሲደርስባቸው እነሱን ሲደርስባቸው ማል ከተማ ላይ ደግሞ ሆኖ ይሄ ችግር ምናልባት ያልደረሰበት ግን ዳይሬክትሊ ቪክቲም ያልሆነ ማህበረሰብ ይኖራልና እነሱ በምንሰማው በምናየው ወይ ደግሞ በተነገረን
የሚሰማን የሚፈጠርብን የስነ ልቦና ጫናዎች አሉና እነዚህን የስነ ልቦና ጫናዎች እንዴት ነው መፍታት የምንችለው? ምን አይነት መፍትሄስ አለው? እንግዲህ ዳይሬክት ያልሆኑ በቀጥታ ተጋላጭ ሳንሆንም ራሱ በተለይ ሀገራችን ውስጥ የሚፈጠሩ ነገሮች ብዙ ጊዜ እኛ ላይ ኢፌክት ይኖራቸዋል። እንደ አፍተር ሾክ አይነት ነገር ነው። መሬት መንቀጥቀጡ ሌላ ቦታ ሊሆን ይችላል፣ ግን አፍተር ሾኩ እኛ ጋር ይደርሳል አይደል? ዞሮ ዞሮ ከዛ ውጪ ደግሞ የኛ ማህበረሰብ እርስ በርሱ በጣም የተያዘ የተጋመደ ስለሆነ አዲስ አበባ ወይም ሌላ ከተማ ውስጥ ያለም ሰው ቢሆን ማለት ነው የተለያዩ ቦታዎች ላይ ዘመድ ይኖረዋል፣ ወዳጅ ይኖረዋል፣ ጓደኛ ይኖረዋል። ስለዚህ እንደኛ ያለ በጣም ማህበራዊ ኑሮው እና መስተጋብሩ በጣም የተጠነከረ ማህበረሰብ ውስጥ የማይነካ ሰው አለ ብሎ ለማሰብ ይከብዳል። እርስ በርስ የመተካከም ብለን የምንልበት ይህን የስነ ልቦና ጫና ከዚህ የስነ ልቦና ጫና የአእምሮ ጤናችንም ለመጠበቅ ምን አይነት መንገዶች ነው መጠቀም ያለብን? ምንስ አለን? እርስ በርስ ለመተካከም ምን አለን? ምን አይነት ሜቶዶች አሉን? መልካም። እንግዲህ የኛ ማህበረሰብ ለብዙ ሺህ ዓመታት የጎየ ማህበረሰብ ነው። በጎየበት በእነዚህ ጊዜያት ውስጥ ደግሞ ዴቨሎፕ ያደረጋቸው በጣም ብዙ የህክምና መንገዶች አሉት። የህክምና መንገዶቹን ህክምና ብሎ ላይሆን ይችላል፣ ነገር ግን ለሚገጥሙት ችግሮች መፍትሄ ይሆኑኛል ያላቸውን ነገሮች በዘመናት ሂደት ሪፋይን እያደረገ እስከዚህ ቀን ድረስ የመጡ በጣም ብዙ እሴቶች አሉ፣ በጣም ብዙ መንገዶች አሉ። እኛ ብዙ ጊዜ ስለ አእምሮ ህክምና ወይም ደግሞ ስለ ትሮማ እንደዚህ ነገሮች ስናወራ የምናስበው ስለ ሳይካትሪ ወይም ስለ ክሊኒካል ሳይኮሎጂ፣ ስለ ካውንስሊንግ እያል እናስባለን። ነገር ግን አብዛኛው የኢትዮጵያ ህዝብ ጤናው የሚጠበቅለት በሳይካትሪስቶች እና በሳይኮሎጂስቶች አይደለም። አብዛኛው ጤናው የሚጠበቅለት ለዘመናት በቆዩ ለዘመናት ሲረዱት በነበሩ መንገዶች ነው። እነዚህ መንገዶች ለምሳሌ ያህል የተወሰኑትን ለመጥቀስ ያህል ከሃይማኖት ጋር የተያያዙ የተለያዩ መንገዶች አሉ። ለምሳሌ ጸበል ሊሆን ይችላል፣ ጸሎት ሊሆን ይችላል፣ ዱዓ መደረግ ሊሆን ይችላል። እነዚህ አይነት መንገዶች አሉ። ከዛ አልፎ ደግሞ ሰዎች የሚገናኙባቸው የተለያዩ መንገዶች አሉ። እቁብ አለ፣ እድር አለ፣ ጎረቤት አለ፣ ችግር ሲደርስ መጥቶ ያስተዛዝንሻል። እነዚህ ሁሉ ነገሮች በጣም በጣም አስፈላጊ ነገሮች ናቸው። ለዘመናት አብረው የቆዩንም ደግሞ ስለሚሰሩ ነው። አሁን ብዙ ጊዜ ሰዎች የቅርብ የሆኑ ሰዎችን በሞት ካጡ በኋላ የመደበት ወይም ደግሞ የዲፕሬሽን ህመም ሲያጋጥማቸው ኢትዮጵያ ውስጥ ብዙ ጊዜ አናስተውልም። ምክንያቱም ይሄ ፕሮሰሱ ኢትዮጵያ ውስጥ ያለው የሀዘን አካሄድ፣ ኢትዮጵያ ውስጥ ያለው ይሄ ሀዘንን የምንወጣበት መንገድ፣ ሀዘናችንን የምናስኬድበት መንገድ በጣም የተራቀቀ እና በጣም ጠቃሚ ስለሆነ ማለት ነው። ነገር ግን ሌሎች ሀገሮች ላይ ብንሄድ ግን ሰዎች ሎስ ሲኖራቸው በቅርብ ያለ ሰው ሲያጡ ወደ ዲፕሬሽን የመሄድ ሁኔታቸው ከኛ ሀገር አንጻር ከፍ ያለ ነው ተብሎ ይታሰባል። ስለዚህ በጣም ብዙ አገር በቀል የሆኑ መንገዶች አሉ። እርስ በርስ ልንተካከምባቸው ልንረዳዳባቸው የምንችላቸው በጣም ብዙ መንገዶች አሉ። ምሳሌ ልስጥሽ። ለምሳሌ ህል ማለት ነው የተለያዩ ክልሎች ለሄደን ስናይ ያሉት ነገሮች አሉ። ለምሳሌ አፋር ላይ ብንሄድ የጎሳ መሪዎች አሉ። የጎሳ መሪዎች ማህበረሰቡ በማጽናት በዛ በጣም ችግር በሚሆንበት ጊዜ ላይ ማህበረሰቡን በማጽናት በመርዳት ያላቸው እንትን ያላቸው ሚና በጣም በጣም ከፍተኛ ነው። ትግራይም ላይ ስንሄድ ደግሞ ለምሳሌ ያህል ሴቶች በደረሰባቸው ጾታዊ ጥቃት፣ ባሎቻቸው መፈታት፣ እንዲህ አይነት ነገሮች በሚኖሩ ጊዜ ማለት ነው የሃይማኖት አባቶች መሀል ላይ ጣልቃ ገብተው ያ ነገር ተገቢ እንዳልሆነ ለማሳየት የሞከሩባቸው ጊዜያቶች አሉ። ሌላው ደግሞ አንድ ምሳሌ ለመጥቀስ ያህል ከተወሰነ ጊዜ በፊት ባለፈው ዓመት ላሊበላ ሄደን ነበረ፣ እኔና የስራ ባልደረቦች ማለት ነው። እዛ ያየነው ነገር ለምሳሌ ምንድን ነው፣ ጦርነቱ ካበቃ በኋላ ህጻናት ልጆች ወደ ትምህርት ቤት ለመመለስ አልፈለጉ። ምክንያቱም የነበሩባቸው ትምህርት ቤቶች ጦር የሰፈረባቸው ስለነበሩ ማለት ነው። በጣም ብዙ
በልጆቹ ዘንድ የሚወሩ ብዙ ወሬዎች ነበሩ። ለምሳሌ ዛ እንትን ሰዎች እንትን ያሉ ተገድለ የተቀበሩ ሰዎች አሉ፣ መንፈስ አለ፣ እንደዚህ እንደዚህ የሚል በጣም ሰፊ የሆነ የሚሰራጩ ወሬዎች ነበሩ። ልጆቹ በእነዚህ ወሬዎች በጣም ስለተረበሹ ሊመለሱ አልቻሉ። ትምህርት ቤቶቹ ተጸርተው ምን ተብለው አሉ የተባሉት ነገሮች እንደሌሉ ማረጋገጫም ቢመጣ ምን ቢልም ልጆቹ ፍላጎት ሊያሳዩ አልቻሉ። በጣም ከፍተኛ የሆነ ፍርሃት ውስጥ ነበሩ። ስለዚህ እዛ ማህበረሰብ ሰዎች ምን አደረጉ? ሄደው ወደ ሃይማኖት አባቶች ቀርበው ማለት ነው፣ ካህናቱን ብለው ጠየቁ፣ ባካችሁ አፍሮ አይገባን ይዛችሁ ወጣችሁ ማይጠን ታርጋችሁ እነዚህም ቦታዎች ሄዳችሁ እንትን ብትሉ ክሊንዝ ብታደርጓቸው ምናልባት ተማሪዎቹ ሀሳባቸውን ሊቀይሩ ይችሉ ይሆናል ብለው ሀሳባቸውን አቀረቡ። ከዛ በኋላ እነዛ ካህናቶች ያንን ተቀብለው አፍሮ አይገባን ይዘው ወጥተው ማይጠን ታድርገው እነዛን ትምህርት ቤቶች ከአንዱ ትምህርት ቤት ሌላ ትምህርት ቤት እያደረጉ ሄደው ሁሉንም አዳረሱ። ከዛ በኋላ በሚቀጥለው ሳምንት ወይም ከዛ በኋላ ባለው ሳምንት ልጆቹ ወደ ትምህርት ቤት ተመለሱ። አሁን ይሄንን ኢንተርቬንሽን እኔና ሌንሴ ይሄን ነገር ቢያጋጥመን በጣም ይከብደን ነበረ። እነዛም በሺ የሚቆጠሩ ተማሪዎች ምንድን ነው የምናደርጋቸው? እያንዳንዱን ጠርቶ ካውንስሊንግ ሊሰጥ ነው? ለእያንዳንዱ ሰው ቴራፒ ሊደረግ ነው? አይደለም። ስለዚህ ያሉን በባህላችን ውስጥ ያሉት ነገሮች አክቹዋሊ ማለት ነው እኛ ከውጪ ይዘናቸው ከምንመጣው እኛ ከምንኮረጃቸው ነገሮች በተሻለ ሊረዱን ይችላሉ። አሁንም ቢሆን ወደፊትም ስንራመድ ለትሮማ የሚያገለግሉ ብለን የምናስባቸው ኢንተርቬንሽኖችን ስንፈጥር ማለት ነው በአብዛኛው አገር በቀል የሆኑ ነገሮች ላይ ተመርኩዘን መሆን አለበት ብለን የምናስበውም ከዛ አንፃር ነው። ስለዚህ ሁልጊዜም ቢሆን የጎደለውን ከኛ ሀገር ከኛ ባህል የጎደሉትን ነገሮች መጠቆም ይቀለናል፣ እዛ ነገር ላይ እንበረታለን። ያሉንን ነገሮች ግን ማሳየት እነዛን ነገሮች ደግሞ ስራ ላይ መዋል ላይ ግን ትንሽ ወደኋላ ቀረት ስለምንል እሱን ስለ ትኩረት ብናደርግ የሚለውን ለማንሳት ነው። ሲላ የመጨመሪ ነገር አለች። ለመጨመር ያክል ምንድ ነው ያው እንግዲህ በተዘዋዋሪ ብዙ ሰዎች በሶሻል ሚዲያ በምን የተለያዩ የስነ ልቦና ቀውሶች ይደርሱብናል። አንዳንዴ ላናስተውላቸው እንችላለን፣ አንዳንዴ ደግሞ በጣም ጎልቶ የሚታዩ ነገሮች አሉና እንደዚህ አይነት ነገሮች ሲደርሱ ደግሞ አሁን ነጻ የስልክ መስመሮች አሉና በእነሱ ካውንስሊንግ ማግኘት ይቻላል። ቤታቸው ቁጭ ብለው በማንኛውም ሰዓት ላይ በማንኛውም ጊዜ ላይ እንደዚህ አይነት ችግሮችን ማማከር ይቻላል። ባለሙያዎች አሉ። እንደ ሴቶች ማረፊያና ልማት ማህበርም 7200 ስሙኝ የነጻ የጥሪ አገልግሎት አለን። ሴታዊትም አላችሁ 6388 ላይ ደውሎ ማንኛውንም አይነት ጉዳዮችን ችግሮችን ማማከር መወያየት የሚቻልበት ጊዜ ነው የሚለውን ለመጨመር ያክል ነው። ተመልካቾቻችን ውይይታችን እየተከታተላችሁ እንደሆነ ተስፋ እናደርጋለን። አሁን ደግሞ ትንሽ ራፍት ወስደን እንመለስ። በጦርነት ወቅት የሚፈጠር ጾታዊ ጥቃት በሰላም ጊዜ ከሚፈጸመው ጥቃት ይለያል። በሰላም ጊዜ የነበረው ጾታዊ ጥቃት በጦርነት ጊዜ በቁጥርም በአይነትም ይጨምራል፣ ወደ ከፍተኛ ጥቃት ይሸጋገራል። በጾታዊ ጥቃት አብዛኞቹ ተጠቂዎች ሴቶችና ህጻናት ናቸው። የኢትዮጵያ ሰብአዊ መብት ኮሚሽን በአፋር በትግራይና በአማራ ክልል የሰብአዊ መብት ጥሰት ሪፖርት እንደሚያሳየው ጾታዊ ጥቃት የደረሰባቸው ሴቶች ከባድና ውስብስብ የጤና፣ የአካል ጉዳት፣ ስነ ልቦናዊ፣ ማህበራዊና ኢኮኖሚያዊ ጉዳት ደርሶባቸዋል። ደፋሪዎች ተለይተው የሚታወቁበትና የሚጠየቁበት ጊዜ አሁን ነው። መንግስት በጦርነቱ ጊዜ የተፈጸሙ ጾታን መሰረት ያደረጉ ጥቃቶችን በመመርመር ተገቢ እርምጃን ለመውሰድ አሁንም አልረፈደም። በሴታዊት ንቅናቄ የቀረበ ተመልሰናል። ተመልካቾቻችን አሁን ደግሞ ወደ ቀጣይ ሀሳቦቻችን እናመራለን። እንግዲህ ዶክተር ወደ አንተ ነው የምመጣው። ከጾታዊ ጥቃት የደረሰባቸው ሰዎች አሉ፣ በተለያዩ መልኩ ደግሞ ቀጥታም ይሁን በተዘዋዋሪ መልኩ የደረሰባቸው ሴቶችም ህጻናትም የተለያዩ ሰዎች ይኖራሉ እና እነዚህ ሰዎች እኛ በምናወራ ወይም ደግሞ በእለት ተዕለት ኑሯችን ላይ በምንነጋገርበት ጊዜ በተለያዩ የሶሻል ኢንተራክሽናችን ላይ ይህንን ባገናዘበ መልኩ ነው ልናወራቸው የሚገባው ብለን እናስባለን። አይደለም ይህን ነገር ስንል እንደው በተለየ መልኩ ደግሞ አንተ የምትለው ሀሳብ የምትጨምርልን ነገር አለ ከዚህ ጋር ተያይዞ እንዴት አድርገን ነው እነሱን አፕሮች እናደርግበት የሚለውን እንግዲህ እንደዚህ አይነት ነገር
ሲያጋጥመን እንደ ሀገር ወይም እንደ ሶሳይቲ እንደዚህ አይነት ነገሮች ሲያጋጥሙን ከዛ በኋላ እንዴት መቀጠል አለብን የሚለው ነገር በጣም አስፈላጊ ነው። ለምን ቢባል ከዚህ በፊት የነበሩን ከሰዎች ጋር ምን እንነጋገርባቸው ምን እናወራባቸው ይሄ በአጠቃላይ መስተጋብራችን ይሄንን ነገር ያገናዘበ መሆን አለበት። ይሄ ትሮማ ኢንፎርምድ አፕሮች የምንለው አይነት ነገር ወይም ደግሞ ጥቃትን ወይም ደግሞ ሰዎች ላይ ያለውን ስቃይ ያለውን ችግር ግንዛቤ ውስጥ የከተተ አካሄድ መኖር አለበት ብለን እናስባለን። ይሄ አካሄድ ለግለሰቦች ብቻ ሳይሆን ለተለያዩ አካላትም አስፈላጊ ነው። ለምሳሌ ለአንድ ምሳሌ ልስጥሽ። ብዙ ጊዜ የሚያጋጥም ነገር ስለሆነ ሰዎች ጾታዊ ጥቃት ደርሶባቸው ፖሊስ ጣቢያ ይሄዳሉ። ፖሊስ ጣቢያ ሲደርሱ ፖሊስ ጣቢያ ላይ የሚገጥማቸው ሁኔታ በጣም አስቸጋሪ ነው። አብዛኛውን ጊዜ ሪፖርት ለማድረግ በጣም ይቸገራሉ። ከእንደገና ደግሞ ሪፖርትም ካደረጉ በኋላ ተአማኒነታቸው ብዙ ጊዜ ኩዌስቸን ይሆናል። በተለይ ደግሞ ሴቶች ጥቃት ጋር እንደዚህ አይነት ነገሮች በቂ መረጃ እንዲያቀርቡ የሚገደዳሉ። ጀስት ላይክ በጣም አስቸጋሪ ሆነና እንዲሁም እንዴት አድርጎ ነው መረጃ መቅረብ የሚቻለው በምትልበት መልኩ፣ ምክንያቱም ያ ጥቃት ሲደርስባት ቪዲዮ ሪከርድ አይደረግም ወይም ደግሞ ሰው መሀል አይደለም። እንዲህ አይነት ነገሮች በዛኛው መልኩ በጥቃቱን ባድራሹ መልኩ ሰው ነው በኩል ነው እንጂ ተዘጋጅነቱ ያለው በዚህ በተጠቂዋ በኩል አይደለም። እና እንደዚህ አይነት መረጃዎች ሲጠየቁ በጣም ብዙ ጊዜ ይስተዋላል። ብዙ ጊዜ የምናየው ነው መረጃዎቹ መጠየቃቸው አለ። ከነገነዱ መረጃዎቹ የሚጠየቁበትን መንገድ አለ። ስለዚህ ሞር ኦፍ ቪክቲም ብሌሚንግ የምንለው ነገር በጣም የተለመደ አይነት ነገር ነው። ተጠቂ ሆነን ሄደን ከእንደገና ደግሞ አክቹዋሊ ጫናው እና ወቀሰው ወደ እኛ ይመጣል። አንዳንድ ጊዜ እስከምን ይደርሳል? ይሄ እንግዲህ ሁሉም ፖሊሶች፣ ሁሉም የጸጥታ አካላት እንደዚ ያደርጋሉ ለማለት አይደለም። ግን ብዙ ጊዜ በተደጋጋሚ ከምናክማቸውም ሰዎች የሚመጣ አቤቱታ ስለሆነ ነው። ምን ይሆናል? ለምሳሌ አንዳንድ ጊዜ የአንቺ ጥፋት ነው የሚባሉ ነገሮች ሊኖሩ ይችላሉ። እንዲህ ባትሆኝ ኖሮ፣ አምሽተሽ በዚህ ቦታ ባትሄጂ ኖሮ፣ እንዲህ ባትለብሽ ኖሮ የሚሉት የተለመዱት ነገሮች ይኖራሉ። ከዛም ባለፈ ደግሞ ከፖሊስም ባለፈ ወደ ሕግም ሲካሄድ ማለት ነው ሴንሲቲቪቲ ላይ ችግር አለ። ለምሳሌ ሕጻናቶች አሁን ብዙ ሕጻናቶች እንዲህ አይነት የጾታ ጥቃት ይደርስባቸው እና እኛ ጋር ጥቁር አንበሳ መጥተው ክትትል ያደርጋሉ። አንደኛው የምናየው ነገር ምንድን ነው? በሚጠየቁበት ጊዜ ማለት ነው ህጻናቶቹ የሚጠየቁት ጥያቄ በጣም ከባድ ይሆናል። ለምሳሌ በጣም ወደ ውስጥ ወደ ዲቴይል የገባ ነው። እንግዲህ ከህጉ አንጻር አስፈላጊነቱን እንረዳዋለን፣ ግን እንዴት ነው መሆን ያለበት የሚለው ላይ ተመካክሮ ማስተካከል የሚያስፈልግ ይመስላል። ለምሳሌ ያህል አንዲት ህጻን ልጅ ጥቃት ከደረሰባት በኋላ እያንዳንዱን የደረሰባትን ነገር እንዲሆኖ እንዲህ አድርጎኝ እንዲህ ብሎ የሚሉትን ነገሮች እንትን ስንል ያ ነገር ምን ያህል ነው ጥቅሙ፣ ምን ያህል ነው ጉዳቱ የሚለውን ነገር ማሰብ ያስፈልጋል። አክቹዋሊ ብዙ ሰዎች ዲስከሬጅድ ይሆናሉ። ህግን ወደ ህግ መሄድ የማይፈልጉት ለዛ ነው። ምክንያቱም ሪትሮማታይዚንግ ይሆናል። ድጋሚ ያ ጥቃት ድጋሚ እየተፈጸመብኝ እንደሆነ ነው እየተሰማኝ ያለው፣ በጣም ከባድ ጊዜ ነበረ ብለው የሚነግሩን አሉ። ከዛ በተቃራኒ ደግሞ አይ የህግ ባለሙያዎቹ ፖሊሶቹ በጥሩ ሁኔታ አስተናግደውናል የሚሉም አሉ። ስለዚህ እንዲህ አይነት ቦታዎች ላይ በሙሉ ትሮማን በተመለከተ ከፍተኛ የሆነ ስራ መሰራት አለበት። ሲመጡ ማለት ነው ሰዎች ትሮማታይዝድ ሆነው ሲመጡ ለምሳሌ አንዳንድ እንትን የሚኖረው ነገር ምንድን ነው? የጾታ ጥቃት ደርሶባቸው ሰዎች ፖሊስ ጣቢያ ሲሄዱ ሲጠየቁ ታሪኩን በደንብ አብራርተው ለመናገር ይቸገራሉ። እና ሰዎች ምን ብለው ያስባሉ? ውጭ ልጅ እየዋሸች ነው እየፈጠረች ነው ብለው ያስባሉ። ግን ትሮማ በተፈጥሮ ምንድን ነው? አንዲት ሴት ጥቃት ሲደረግባት ከሚያጋጥሙት ነገሮች አንዱ በእንግሊዝኛው ዲሶሲሽን የምንለው አይነት ነገር አለ። እና በጣም ከፍተኛ ጫና፣ ፍርሃት እና ጥቃት እየደረሰብን ባለ ሰዓት አንደኛው የሚፈጠረው ነገር ምንድን ነው? ሰውነታችን እዚህ ጋር አለ፣ ነገር ግን በተወሰነ ደረጃ ማንነታችን እዛ ውስጥ አይደለም ያለው፣ ወይም ደግሞ የምናመልጥበት ሁኔታ ስለሌለ ሳይኮሎጂካሊ እናመልጣለን። ያ ማለት ምን ማለት ነው? ራቅ ብለን ምን ይላሉ ሰዎች ብዙ ጊዜ ወይ ጣራ ላይ ነበርኩ ወይም ደግሞ እዛ ጋር ነበርኩ ብለው ያስረዱናል። ስለዚህ ሙሉ የሆነ ፕሬሰንስ የላቸውም፣ ሰውነታቸው ውስጥ ሆነው አይደለም ያሉት። ስለዚህ ከዛ በኋላ እኛ ናሬት አድርጉልን ንገሩን ስንላቸው የሚመጡት ነገሮች የተሸራረፉ የተሰባበሩ ነገሮች ናቸው። እንዲህ አድርጎኝ ከዛ ደግሞ ረስቸዋለሁ እዚህ ጋር ከዛ እንዲሆኑ ይላሉ።
ከዛ አላ ለሚሰማው ሰው እየፈጠሩ ውሸት ነው ሚል ነገር ይመጣል ነገር ግን ይሄን አሁን ሄደን ለሰዎች ብናስተምር ብናስረዳ አሃ ሚል ነገር ይመጣል ማለት ነው ትሮማ ኢንፎርምድ ስንል እነዚህ ቦታዎች ላይ ብቻ አይደለም ህክምና ቦታ ላይ ህክምና ቦታ ላይ አንድ በጣም እንግዲህ ትሮማ አንደርስታንድ ይደረጋል ብለን እናስብበት ቦታ ላይ ራሱ በጣም ከፍተኛ የሆነ ችግር አለ ለምሳሌ ያህል አንድ ሴት ለወሊድ ሆስፒታል ውስጥ በተገባ ማለት ነው እና የሚያወልደው ሐኪም ምርመራ ማድረግ ቢፈልግ እና ያንን ምርመራ አሁን የማጽን ምርመራ አደርጋለሁ እንደዚህ እንደዚህ ቢል እና ልጅቷ ወይም ደግሞ ሴትዮዋ ሪፊውዝ ብታደርግ ትልቅ እንትን ይፈጠራል ግርግር ይፈጠራል እንዴት ሪፊውዝ ታደርጋለች ሰዎች ቆም ብለው ለምን ብለው አይጠይቁም ለምሳሌ is it possible ያቺ ልጅ ያርግዝና ያልተፈለገ እርግዝና ነው በሬፕ የመጣ እርግዝና ነው አንድ ሰው አንድ ወንድ በርዘግቶብን ማለት ነው ጓንት አድርጎ ሲመጣ ማለት ነው ከዚህ በፊት የጾታ አጥቃት ለደረሰባት ሴት ትርጉሙ ምንድነው ብሎ ማሰብ ያስፈልጋል አይደል ስለዚህ እነዚህ ነገሮች ኦሬዲ በጣም ያሉ ችግሮች ናቸው አሁን ደግሞ እንደዚህ ሰፋ ብሎ ትሮማ ሰፋ ብሎ ወይም ደግሞ እንደዚህ የሚያሳዝኑ የሚያስጨንቁ ነገሮች ሰፋ ብለው በብዙ ሰዎች ላይ አጋጥመውናል ስለዚህ አሁን ፖሊስ ጣቢያ ፍርድ ቤት እና ሐኪም ቤቶች ብቻ ሳይሆኑ እያንዳንዱ ተቋም እና እያንዳንዱ ግለሰብ እንዴት ነው ትሮማ ኢንፎርምድ መሆን ያለብኝ እንዴት ነው ከዚህ በፊት ጥቃት የደረሰባቸው ሰዎች ጥቃት ባጠቃላይ ጥቃት የደረሰባቸው ሰዎች እኔ ጋ በማንኛውም አኳን ቢመጡ እንዴት ነው ልረዳቸው የምችለው ብሎ ማሰብ ያስፈልጋል እዚህ ጋር አንድ ኢምፖርታንት የሆነ ነገር አለ ጥቃት የደረሰበትን ሰው ቀድመን ምናቀበት ምንም መንገድ የለም ስለዚህ ያለን አማራጭ ምንድነው ሰዎችን ስናገለግል አሳምሽናችን መሆን ያለበት ምንድነው ሁሉም ሰው ኔጋ የሚመጣው ሰው በሙሉ ማለት ነው ምናልባት ጥቃት ደርሶበት ሊያቅ ይችላል ብለን ማሰብ ያስፈልገናል በተለይ ደግሞ እነዚህ አይነት ችግሮች የተፈጠሩባቸው በሰፊው ነው የተፈጠሩባቸው ክልሎች ላይ ያሉ ተቋማት እነዚህ ነገሮች ግንዛቤ ውስጥ ከተው አሰራራቸውን ህንጻቸውን ሰርቪስ የሚሰጡበትን መንገድ በሙሉ መቀየር ማስተካከል አለባቸው ብለን ነው እናስበው ነገሮች የሚጀምሩት ምንድነው ከበሩ ነው ጤና ጣቢያ ወይም ደግሞ አሁን ለምሳሌ ጤና ጣቢያ ቢሆን በሩ ላይ ያለው ሰው አለባበሱ ምን አይነት ነው መሆን ያለበት ጥቃት ደርሶብኛል ብላ የምትመጣ ሴት ስትመጣ ያ ጥበቃ ላይ ያለው ሰው የለበሰው ልብስ እሷ ላይ ጥቃት ያደረሱ ሰዎች ጋር የሚመሳሰል ከሆነ የዛች ሴት ህክምና እዛ ጋር ያበቃል ማለት ነው ሰዎች መተው እንትን ሰልፍ ይዛሉ ወረፋ ይዛሉ ቦታው እንዴት ነው ይመቻል ወይስ በጣም ከመጣባቡ ተነሳ ማለት ነው ሰዎችን በጣም የሚያስጨንቅ ሊሆን ይችላል ከዛም አልፈን ስንሄድ ደግሞ ትንሽ ከተማዎች ውስጥ በተለይ አብዛኛው ችግር የተፈጠረው ትንሽ ከተማዎች ውስጥ ነው ሁሉም ሰው ነው የሚያገው ታካሚው ማኪሙም ሁሉም ሰው ያቃል ስለዚህ የጤና ባለሙያዎች እንዴት ነው ስለ ኮንፊደንሻሊቲ የሚያስቡት ሰዎች ታካሚዎች ሲመጡ ማለት ነው ምን ያህል ሴፍቲ ይስማቸዋል ምን ያህል ደህንነት ይስማቸዋል የሚሉትን ነገሮች ሁሉ ከግምት ውስጥ ማስገባት አለብን ስለዚህ ብዙ ማውራት እንችላለን በርክ ስለ ትሮማ ኢንፎርምድ አፕሮች ነገር ግን አይ ቲንክ ኮር የሆኑት ነገሮች እነዚህ ናቸው በያስባለውና እነዚህ ነገሮች ብናደርግ የብዙ ሰዎችን ስቃይ የብዙ ሰዎችን ችግር እናስተካክላለን ከዛም ባለፈ ደግሞ ምን ሰራውም ስራ የተቃና እንዲሆን ማድረግ ይቻላልና ሁሉም ሰው ባሸናፊነት የሚወጣበት መንገድ ስለሆነ እንደው ሰዎች ይሄን ነገር በደንብ ቢያስቡበት እና በተግባር ቢያውሉት መልካም ነው ቢያስባሉ። እሺ ለን ሲወዳን ሽንጣና መጨመር ያሳባል እዚህኛው ላይ ዶክተር ያለውን ነገር በተግባር ለመደገፍ ያክል ምንድነው እኛ በመንሰራበት አካባቢዎች ላይ አሁን ላይ ወደ 10 የሚሆኑ ሼልተሮች አሉንና በመንሰራበት አካባቢዎች ላይ ምንድነው ሰው በጣም ኮንሺየስ መሆን አለበት ስለ ትራውማ ማወቅ አለበት ዶክተር ምንዳለው ሰርቪስ የሚሰጡ ሰዎች ለራሳቸው የሚሰጠው ስለ ትራውማ ስለ ሳይኮሶሻል ሰፖርት ብዙም ያን ያህል እንትኑ ህክምናው መስጠት ከዛ በኋላ ያለው ነው እንጂ እንዴት ስሜታቸው መጠበቅ እንዳለባቸው ከዛ በኋላ ሲነበረውን ችግር እንዴት አርገው ተረርተው ትክክለኛውን ሰርቪስ ማድረስ አለብኝ የሚባለውን ነገር ትንሽ ይቀረናል ሁላችንምና
እኛ ምን سنናደርክ ነበር ማህበረሰቡ የመረዳት ነገር እንዲኖረው ጥቃት ምንድነው ከዛ በኋላ የሚያመጣው ችግር ምንድነው ትራውማዎቹ ምንድናቸው ምን አይነት ምልክቶችን እናያለን በኋላስ የሚያመጣው ቀውስ ደግሞ ምንድነው እንደ ቤተሰብም እንደ ማህበረሰብም የሚሉት ነገሮች ከማህበረሰብ ጋር እንደ ዲያሎግ ያደረግን እንወያይ ነበር በዛውስ ደግሞ እናሳትፋቸው ዋና ዋና የሆኑ የማህበረሰብ አካላት አሉ የእምነት ተቋማትን እድሮቻውን በጣም ኢንፍሉዌንሻል ናቸው የእድር መሪዎችን ሊሆን ይችላል የህግ ሰዎችን ሊሆን ይችላልና እነሱን ያሳተፍናቸው እዚህ ጋር እናስተምራቸውን ነገሮች ከራሳቸው ተቋም ጋር ደግሞ እንዴት ነው የሚያገናኙት የሚሉትን ነገሮች በደንብ እናስተምራቸው ነበር በተለይ ደግሞ ይሄ ሚስጥርን ከመጠበቅ አንፃር ምክንያቱም ቀደም እንደተባለው ነው ማህበረሰባችን በጣም የተሳሰረ ነው በዛ መሐከል ማን ምን እንደሆነ ማን ምን እንደደረሰበት ለማወቅም በጣም ቀላል ነውና ያንን ሰው አቢዩዝ የማይደረግበት መንገድና ኮንፊደንሻል በሆነ መንገድ ሚስጥሩ በተጠበቀ መንገድ እንዴት ነው ያንን ሰርቪስ ማግኘት የሚችለውን የሚሉትን ነገሮች በደንብ አድርገን ማህበረሰቡ ስንሰራ ነበር ስልጣናዎችን ስናደርስ ነበር ሌላ ደግሞ ተቋማት ላይ የሚሰሩ ስራዎች በምን መልኩ ነው መሰራት ያለባቸው ቀደም እንደተባለው ከዛ በእኛ ጀምረን ነበር ትሬኒንጉን ስንሰጣቸው የነበረው ጽዳቶች ላይ እዚህ ጋር ያሉ የህክምና አገልግሎት የሚሰጡ ሰዎች ላይና ስለ ትራውማ ብዙም እውቀቱ የለንም ብዙም ያን ያህል እንትን ምን ነው ለሰዎች ሰርቪስ ስናቀርብ ያንንም ጨምረን ሰርቪሱን የመስጠት ነገር የለንምና እሱ ነገሮች በደም ኮንሺየስ ሆኖ መስራት እንዲችሉ የማድረግ ነገር የሁላችንም ኃላፊነት ነው ሌላው ምንድነው እንግዲህ ተጠቂዎች ወደኛ ሲመጡ ምን አስበው ነው የሚመጡት ምን ፈልገው ነው የሚመጡት የሚሉትንም ነገሮች ማሰብ አለብን ደህንነታቸውን ነው መጀመሪያ የሚያስቡት ሌላው አገልግሎት የሚሰጡ ተቋማትን ማየት እንችላለን ፖሊስ ጣቢያዎችን ማየት እንችላለን ዋን ስቶፕ ሴንተሮችን ማየት እንችላለን ዋን ስቶፕ ሴንተሮች ስንል እንግዲህ አሁን መብዛት አለባቸው በደም መስፋፋት አለባቸው ምክንያቱም ከሚሰጡት አገልግሎት አንፃር ለማህበረሰቡ ለሴቶችና ለህፃናት በጣም ተደራሽ መሆን አለባቸው ብለን እናስባለን ዋን ስቶፕ ሴንተር ስንል ምንድነው ያንድ መስኮት አገልግሎት ማለታችን ነው በፊት ምንድነው የሚሆነው አንድ ሴት ቀደርሶባት ስትመጣ ፖሊስ ጣቢያ ትሄዳለች ከዛ በኋላ ድጋሚ ፖሊስ ጣቢያ ፖሊሱ ደግሞ ይዟት ህክምና ቦታ ያደርሳታል ከዛ በኋላ ሳይኮሶሻል ሰፖርት ደግሞ የምታገኝበትን ቦታ ሁሉም ቦታ ተይዳለች ሁሉም ቦታ ደግሞ ጉዳዩን ታስረዳለች እና ሞር ደግሞ ትራውማታይዝ የምትሆንበት መንገድ ነበር አሁን ግን ዋን ስቶፕ ሴንተሮች ከመጡ በኋላ ምንድነው አንድ መስኮት ላይ እዛው ዶክተሩም አለ አቃቢ ጉዛው አለ ፖሊሱም አለና ሳይኮሶሻል ሰፖርት የሚሰጣት እዛው ይኖራል ማለት ስለዚህ እነሱ ነገሮች ኮምፕሬሄንሲቭ የሆኑ ናቸው አንደኛ ሁለተኛ ደግሞ እዛው ቦታ ላይ ጉዳዩን ጨርሳ አገልግሎቱን መታገኝበት መንገድ ነውና እነሱ ሴንተሮች በጣም መብዛት አለባቸው ሀገራችን ላይ አዲስ አበባ ላይ ወደ 7-5 የሚሆኑ ሴንተሮች አሉ ግን አዲስ አበባ ደግሞ 11 ክፍለ ከተማዎች አላት በየክፍለ ሀገሩ በየቦታው ደግሞ መኖር አለባቸው አንዳንድ ቦታዎች አሉ ግን ደግሞ ፈንክሽናል አይደሉም የሚፈልገው የሰው ኃይል ለሚፈልገውን አገልግሎት ለማግኘት በጣም ከባድ ይሆናልና እነሱ ሴንተሮች ሞር ለሴቶችም ለህፃናትም ተደራሽ ቢሆኑ የሚፈልገውን አገልግሎት መስጠት ቢችሉ በዛ መልኩ ማሳለጥ ብንችል ሁሉም ደግሞ የጉዳዩ ባለቤት ቢሆን ሁላችን መረዳት ብንችል ያንን በመረዳት ባለብን መጠን መረዳት ብንችል የሚደርሰውን ችግርን ወር መቀነስ እንችላለን ብዬ አስባለሁ። እሺ አመሰግናለሁ ሲል እንግዲህ የዛሬው የውይይት ጥያቄዎችን በኔ በኩል ጨርሻለሁ ነገር ግን አልተነሳም ይሄ ቢነሳ ጥሩ ነበር ይሄኛውን ረስተሽዋል ይሄኛውን ረሳ ነው የምትሉት ካለ ለእናንተ ድሉ ልስጥ። እሺ እንግዲህ ማስያው መልእክት ነው መጨረሻ የማስተላልፍ የምፈልገው እንደ ሴቶች ማረፊያና ልማት ማህበር ላለፉት 19 አመታት ጥቃትን በተመለከተ እንዲሁም ደግሞ የሚደርሱ የተፈጥሮም ችግሮች ሲደርሱ ሰው ሰራሽም ችግሮች ጦርነቶች ሲደርሱ ለሴቶችና ህጻናት ምላሽ እየሰጠን መተናል ለሚደርሱ ችግሮች ምላሽ እየሰጠን መተናልና በምን ሰጣቸው አገልግሎቶች ያው ድርጅት እንደመሆናችን አገልግሎት ሰጪ እንደመሆናችን ሪሶርሳችን በጣም ሊሚትድ ነው በሚፈልገው መጠንና በሚፈልገው ባለው ኒድ መጠን ሰርቪሱን መስጠት አንችልም ስለዚህ ምንድነው ሁሉም ማህበረሰብ የራሱን ኃላፊነት ቢወጣ ያንዱን አሁን ይሄ አይነገርም ይሄ አይደረግም ማለት አንችልም ምክንያቱም ሚዲያው ክፍት ነው ማንም ሰው የፈለገውን ነገር በቀላሉ ሰከንድ ባልሞላ ጊዜ ውስጥ ኢንፎርሜሽኑን ማግኘት ይችላልና ለልጆቻችን ጊዜ ብንሰጥ ብናስተምራቸው ትምህርት ቤቶች ላይ የገባን ትምህርት ብንሰጥ መምህራን የራሳቸውን ኃላፊነት ቢወስዱ ማህበረሰቡን ለራሱ የሚመለከታቸው አካላት ለህብረተሰቡ
ኢንፎርሜሽን ማድረስ ቢችሉ ምንድነው ትክክል ያልሆነው ይሄ ቢደረግ የሚሉትን ነገሮች ሁላችንም የመፍትሄ አካል መሆን ብንችል የሚለውን መልእክት ማስተላለፍ ፈልጋለሁ። አመሰግናለሁ። ሊንሴ ዶክተር ወደንተ ልምጣ። እኔ ማስተላለፍ የምፈልገው መልእክት ምንድን ነው? ይሄ ሜንታል ሄልዝን በተመለከተ፣ የአእምሮ ደህንነትን በተመለከተ፣ ይሄ ከጥቃት ጋር ተያይዘው የሚመጡ ነገሮችን በተመለከተ፣ እንደው በግርድፉ ትሮማ የምንለውን ነገር በተመለከተ የተለያዩ ኢኒሽቲቭዎች አሉ። ብዙ ሰዎችና ብዙ ድርጅቶች ይሄ ችግር በጣም አንገብጋቢ እንደሆነ ይረዳሉ። ነገር ግን ያሉት ኢንተርቬንሽኖች እና ነገሮች የሚሄዱበት መንገድ አብዛኛውን ጊዜ በጣም ፍራግመንትድ ነው። በጣም ብዙ ድርጅቶች ብዙ አይነት እንቅስቃሴ ይኖራቸዋል። ነገር ግን ኮኦርዲኔሽን ግን ላይ ግን ችግር ያለ ይመስላል። ስለዚህ ዱፕሊኬሽን ኦፍ ኤፈርት ይኖራል። አንድ የሚሰራውን ድጋሚ ሌላው ይሰራዋል፣ እዚህ ጋር ያለውን እዛ ጋር ይሰራዋል፣ እንደዛ እያለ ማለት ነው። ስለዚህ አንደኛ ያንን ነገር ለማስወገድ አብሮ የመስራት ነገር ቢኖር መልካም ነው። ሁለተኛ ይሄ ነገር ሜንስትሪምድ መሆን አለበት የሚደረጉት እንቅስቃሴዎች ላይ በሙሉ። ለምሳሌ ፒስ ቢልዲንግ ላይ ይሄ ያለው የሰላም ግንባታ ላይ አብሮ እንደ ፓርት ኤንድ ፓርስል መቀጠል መቻል አለበት፣ መኖር አለበት። ፒስ ቢልዲንግ ብለን ስናወራ ቀጣይ ፕሮሰስ ነው አይደለም? ማለት ይሄ የሰላም ግንባታው ሂደቱ የሚያበቃ አይነት አይደለም፣ አሁን የሚቆም ነገር አይደለም። ቀጣይነቱ የሚያስፈልግበት ምክንያት ምንድን ነው? ከዚህ በኋላም ግጭቶች እንዳይኖሩ እንዴት መከላከል ይቻላል፣ እንዴት ማስቆም ይቻላል የሚሉትን ነገሮች የሚያንቀሳቅስ የሚሰራ ሂደት ነው የሚሆነው። እዛ ሂደት ውስጥ ከዚህ በፊት የደረሱ ጥቃቶችን፣ ከዚህ በፊት የነበሩ ትሮማዎችን ማለት ነው ነግሌክት አድርገን የምንሄድ ከሆነ አጥጋቢ ውጤት ይኖራል ብሎ ለማሰብ ይከብዳል። ስለዚህ ፒስ ቢልዲንጉም ላይ በአጠቃላይ ያለው መልሶ ማቋቋም ላይ እያንዳንዱ መልሶ ማቋቋም ላይ ለምሳሌ ከተሞችን መልሰን እናቋቁማለን፣ መንገዶችን መልሰን እንሰራለን፣ ሰዎችም ደግሞ በዛው መልክ መልሰው መቋቋም መቻል አለባቸው። ውስጣቸው መጠገን መቻል አለበት። ስለዚህ እነዚህ ኤፈርቶች እንዴት ነው መሄድ ያለባቸው፣ እንዴት ነው ማስኬድ ያለብን የሚለውን ነገር ማለት ነው ብዙ ስቴክሆልደሮች ተገናኝተው በተቀናጀ መልክ ቢሰሩበት በጣም ጥሩ ነው ብዬ አስባለሁ፣ የተበታተነ ከሚሆን ይልቅ ማለት ነው። ይህን ስናደርግ ደግሞ የመጨረሻ ፖይንት ማንሳት የምፈልገው አኗኗራችንን ባህላችንን ያማከለ መሆን አለበት። ከሌሎች አገሮች ልምድ ልንወስድ እንችላለን፣ ግን የነዛን አገሮች ልምድ አምጥተን ኮፒ ፔስት ማድረግ ሳይሆን አገር በቀል የሆኑ ነገሮችንም ትኩረት አድርገን በዛ መልክ ብንሄድ ብዙ ውጤቶች ይኖሩታል ብለን እናስባለን። እና በጣም ምስጋና ማቅረብ ይቻላል። ስለዚህ ለሴታዊትም በጣም ምስጋና ማቅረብ እንፈልጋለን። ምክንያቱም ይሄ በጣም ታይምሊ የሆነ ነገር ነው። በጣም መነገር ያለበት በጣም መወራት ያለበት ነገር ነው። ጊዜው ደግሞ አሁን ነው። እየቆየ በሄደ ቁጥር እየረፈደ ነው የሚሄደው እና ይህንን መድረክ አዘጋጅታችሁ ስለጠራችሁን እና እነዚህ በጣም የተነሱትም የዲስከሽን ፖይንቶች በጣም አስፈላጊ ስለነበሩ እነዛ ነገሮች ላይ ሀሳባችንን እንድናካፍል እድል ስለተሰጠን ራሴ በጣም በጣም አመሰግናለሁኝ። ቴንኪዩ ለማለት እፈልጋለሁ። ያም እናመሰግናለን ዶክተር። እንግዲህ ተመልካቾቻችን ዛሬ በትራውማ ሂሊንግ ዙሪያ የተለያዩ ጉዳዮችን እያነሳን ስንወያይ ቆይተናል። እኛም በሴታዊት ስም ሁለታችሁንም እዚህ አክብራችሁን ስለመጣችሁ እጅግ አድርገን እናመሰግናለን። በሚቀጥለው ሳምንት ደግሞ በተለየ ፕሮግራም ከተለያዩ እንግዶች ጋር እንመለሳለን። የሴታዊት ቤተሰብ ለመሆን ሶሻል ሚዲያዎቻችንን በመከታተል እንዲሁም ደግሞ የተለያዩ ሀሳቦቻችሁን፣ አስተያየቶቻችሁን በሶሻል ሚዲያዎቻችን ማቅረብ ትችላላችሁ። እስከዛው መልካም ጊዜ።